አለን ከደርባባ ጀምራ ወደ አስጨናቂው ፍቅር ተሻግራ ቆይታ አድርጋለች። እኛ ደግሞ የመቤትን ሙዚቃ የተመለከተን ቤተሰባችንን ሀብተ ማርያምን ሸኝተን እንግዳችንን አቶ ቴዲ ቀለመወርቅን ተቀብለናል። እንኳን ደህና መጣህ። እንኳን አቀያችሁኝ። እንኳን አደረሰክ። እንኳን አብረን ደረሰ። ባል እንዴት ነው? ባል ጥሩ ነው። ከ35 አመት በኋላ ነው ወደ ኢትዮጵያ የመጣው ወይስ መሀል መሀል ላይ ተመጣ ነበር? መሀል መሀል ላይ መጣ ነበር። አዎ። ስለዚህ አመት በዓል ላይ ነው የምትመጣው? ቢሆን ጥሩ ነበር። እሺ። ሲመቸኝ ስችልችል ነው የመጣው። ግን ኦን ኦፍ የመጣ ነው። የዛሬ 10 ወር መጥቼ ነበረ። ነው 8 ወር አካባቢ። 8 ወር አካባቢ። አዎ። ረጅም ጊዜ ነው 35 አመት። 35 እንዴት አስቻለ ልበል? ያው አላስችል ብሎኝ አሁን መጣ ነው እያከበከብኩ ነው። ጥሩ ነው፣ በጣም ጥሩ ነው። ያኔ እንግዲህ አሜሪካን ሀገር እያለ ብዙ የደረስክባቸው ደረጃዎች አሉ። አቶ ቴዲ ቀለመወርቅ ማን ነው የሚለውን እስቲ አጠራ አጠራ አድርገሽ አስተዋውቂ ለተመልካቾቻችን። አዎ፣ ግን ደግሞ እኔ ደግሞ ከማስተዋወቅ እንግዳችንንም ስንጋብዝ አቶ ቴዲ ቀለመወርቅ ብለን ብቻ ነው የጋበዝ ነው። ግን ደግሞ ማን ነው፣ በምን ሙያ ላይ ያለ የሚለውን ደግሞ ከራሱ ሰማው ደግሞ እንዳልስት ብዬ በደስታ ችግር የለም። ቴዲ ቀለመወርቅ እባላለሁኝ። እኔ እንዳልሽው በስ ከ35 ዓመት በላይ አሜሪካ ውስጥ ኖር ያለሁኝ። በሙያው ዘርፍ ከተመለከትን በደንበኛ አገልግሎት፣ በሶፍት ስኪል ትሬኒንግ፣ እንደዚሁም ደግሞ በሰርቲፋይድ ላይፍ ኮች ሞቲቬሽናል ስፒከር፣ እንደዚሁም ደግሞ የስነ መለኮት አስተማሪ ነኝ። እነዚህ ሙያዎች እንግዲህ በጣም ብዙ ብዙ ቦታ ብዙ ኮፍያዎች አድርገው ደስ ይላል። ግን በጣም መጽሐፍ ሰጥተናል እዚህ ጋር ጎልደን ኪስ ይላል እና በዚህ ጋር ሁሉም ሰው እንዲያየው የፈለጋት ነጥብ ሳበችኝ እኔን። ምክንያቱም እንዲኖር የምመኘው ሀገራችን ላይ ነው። ፎር አውትስታንዲንግ ከስተመር ኤክስፒሪየንስ ነው የሚለው እና የእኛ ሀገር የደንበኛ አያያዝ እስቲ ትንሽ እኔና መሰረት እናውራህ እንዴት እንደሆነ። ያው አይተህ ይሆናል ታውቀዋለህ። እንጨምርልህ። እኛ ጋር አባባሎች አሉ አይደል? ደንበኛ ንጉስ ነው የሚባል። ግን አንድ ቦታ ስትሄድ አገልግሎት ለማግኘት ከፍትፍቱ ፊቱ ምናምን የሚባሉ ብዙ ነገሮች ቢኖሩም መጀመሪያ ፊት የሚነሱ እነሱ ናቸው አይደል? አዎ፣ እውነት ነው። ደግሞ ከባህላችን ጋር ደግሞ ካያያዝ ነው ያደግንበትም የኖርንበትም በመከባበር ነው አይደለ? እንግዳ ሲመጣ ሰላምታ ሰጥተን ከወንበር ተነስተን ነው አይደለ? ስለዚህ ይሄ ነገር እንዴት ሰርቪስ አሰጣጥ ላይስ እንዴት አልተተከበረም? አድገንበት እንዴት እዚህ ደረጃ ላይ ሲደርስ እንዲሆነ የሚለው ነገር እውነት ነው። እውነት በጣም ያስከፋናል። ቤተሰቦቻችን የመጣን ሰው ተቀበሉ፣ እንግዳ ክቡር ነው፣ ከፍትፍቱ ፊቱ ነው ሲመጣ እንግዳ ከመቀመጫችሁ ብድግ በሉ፣ እቃ ሲተሸክሞ ሲመጣ ተቀበሉት እያሉ ነው ያሳደጉን። ትክክል። ወደ ንግዱ ስትመጣ ንግድ ብቻ ሳይሆን የተለያዩ ተቋማት ስትሄድ ግን መስተንግዶ ፈልገህ ስትሄድ የሚቀበልህ ፊት ይህ አይደለም። ስለዚህ እንደው ምን እንደመሆን እንዳለበት አንተም እዚህ ሀገር ከመጣ በኋላ ያየሃቸው ነገሮች ካሉ ከሱ ተነሳና የጻፍክበትን መጽሐፉ ምክንያት ትነግረናለህ። ሹር። እንግዲህ የደንበኛ አገልግሎት እንዳያችሁት ነው፣ ለእኔም ለብዙ ጊዜ ግራ የሚገባኝ ነው። ምክንያቱም እኔም ሳደግ ያደግኩበት እንግዳን በመቀበል ሰው ማስተናገድ ከወገቤ ዝቅ ብዬ እጅ አስታጥቤን ያደግኩት ኢትዮጵያዊ ባህል ማለት ነው እና ለምን ወደ ሱቆች እና ወደ እንትን ሲመጣ ያ እንደሚቀየር ለእኔም ግልጽ አይደለም። በእውነት ለመናገር ግን አንዱ ግምቴ ግን ኦፍኮርስ ግምትን ብቻ ሳይሆን መሰረቱ ብዬ የማስበው ድርጅቶችም ተቋሞችም ወይም ደግሞ ሰርቪስ የሚሰጡት ቦታዎች በዚህ ላይ ትኩረታቸው ያን ያህል ነው ብዬ ነው የማስበው። ምክንያቱም ለደንበኛ ያላቸው ትኩረት ከፍተኛ ቢሆን ደንበኛን የማገልገል ጉዳይ ቀላል ይሆን ነበረ። ስለዚህ ትልቁ ነገር በሀገራችን ውስጥ ብዬ የማስበው ለደንበኛ አገልግሎት የፖሊሲ ጉዳይ ነው። አንድ ድርጅት ጠንካራ የደንበኛ አገልግሎት ወይም ተቋም ሊሆን የሚችለው በውስጡ በደንበኛን ባተኮረ ወይም ደግሞ ካስተመር ሴንትሪክ ይሉታል ፈረንጆቹ፣ በካስተመር ላይ ፎከስ ያደረገ ፖሊሲ ቀርጾ ሲቆም ነው። ስለዚህ እኔ እንደ ድርጅት እንደ ተቋም ስለ ደንበኛ ግድ የሌለሽ ወይም ደግሞ ጭራሽም ፖሊሲ ያልተቀረጸልኝ ከሆነ እነዚህ በውጭ ቆመው የሚያስተናግዱት ባይ ዘ ወይ ካስተመር ላይ ካስተመር ሰርቪስ የሚያደርጉ ሰዎች ፍሮንት ላይን ካስተመር ሰርቪስ አለ፣ ከኋላ አለ። እርስ በእርሳችን ሰራተኞች ውስጥ ካስተመሮች ናቸው፣ እንደገና ደግሞ የውጭ አለ። ስለዚህ እነዚህ ፍሮንት ላይን ያሉ ካስተመርን የሚያገለግሉ ሰዎች እንዴት አድርገው ነው ካስተመርን እንደሚገባ የሚያገለግሉት? ከጀርባቸው አይዞ አለውልህ
ደንበኛችን ቀደም እንዳላችሁት ንጉስ ነው በርግጥ እሱ ከሌለኝ አንኖርም ስለዚህ አንተ አገልግሎት በጣም አስፈላጊ ነው እስከፈለከው ድረስ መሄድ አለበት ደንበኛችን እስከፈለከው ድረስ ወደ ኋላም ሊባለው bent towards back ቢባለም ወደ ኋላም ቢልሁም መሆን አለበት የሚል አይነት ጠንካራ አቋም መኖር አለበት ያ ደግሞ እስካየው ድረስ እስካሁን ድረስ ብዙ ድርጅቶች በተቋሞች በዚህ አይነት level የተያዘ አይደለም ያ ነው አንዱ ነገር እውነት ነው አዎ ምን ግዴ በስለ መጽሐፉም አንድ ላይ አርግሽ ጠይቀሽው ነበርና ምን ነገሮችን ይዟል ኦኬ መጽሐፉ እንግዲህ 8 ዋና ዋና ቻፕተሮች አሉት እነሱ ሁሉ አልሄድበትም ግን እነዚህ 8 ቻፕተሮች የወጡት customer ከሚለው ቃል ነው እና ይሄንን acronym ተጠቅመን ነው ቻፕተሮች የተሰሩት እና see communication understanding servitude tolerance ያሉ እነዚህ ያንዳንዳቸውን ownership እነዚህ 8ቱን ይዘው ነው የተጻፈው እነዚህ 8ቱ ቻፕተሮች በደንበኛ አገልግሎት በተመለከተ ዋና ፍሬሞች ናቸው ዋና መሰረት ናቸው በእያንዳንዳቸው ላይ depth መከል ይችላል ነገር ግን basic ለዚህ ነው ቆልፍ ያልናቸው ግን ተገብቶ ብዙ ቦታ መሄድ ይችላል ስለዚህ communication ለብቻው ራሱን የቻለ ትልቅ ሰፊ ነገር ነው understanding the needs of customers ትልቅ ነገር ነው ስለ service ማውራት ትልቅ ነገር ነው እያለ ስለ management ስለ experience እነዚህ እያንዳንዳቸው ሰፋ ያለ ነገር ነው ያዙት ግን በእነዚህ as a frame ነው የምንጠቀምበት ያ ዋናው መጽሐፉ ሐሳቦቹን ነገሮችን በስራ ላይ ከመዋል በስተቀር ይሄንን ለትሬኒንግ እንዲበጅ አድርገን ነው የሰራነው ቀደም ያልጠቀስኩት ነገር ቢኖር ያ በትሬኒንግ ላይ ብዙ አመት አሳልፌያለሁ በአሜሪካ ውስጥም እንደዚሁም በዱባይም ከ13 እስከ 15 አመት ባለ ደረጃ ትልልቅ ድርጅቶች በዱባይ ዱባይ ሲቪል አቪዬሽን ኦቶሪቲ አቡዳቢ ፖሊስ ቴሌኮም ሰርቪስስ የነሱን ሳስተመር ሳሰለጥነው የኖርኩት በአሜሪካ ውስጥም አምትራክ ሃድስ ሚ በአምትራክ ማለት ደግሞ የባቡር ኩባንያ ነው ትልቁ የባቡር ኩባንያ እንደነዚህ አይነት ቦታዎች ስሰራ ነው የቆየሁት ከዛ ካገኘሁት ልምድ ተሰብስቦ ነው ይሄ መጽሐፍ የወጣው አሁን እንግዲህ ዋናው አላማው ዚም ያመጣኝ ከመጽሐፉም ጋር የመጣውበት በአገራችን ውስጥ የደንበኛ አገልግሎትን አሁን ካለበት ደረጃ ወደ ላቅ ወዳለ ደረጃ ለመውሰድ እና በዚህ ላይ ትሬኒንግን ለመስጠት እንደ ትሬኒንግ ብቻ ሳይሆን ደግሞ ሙሉ ነገር አለው ኮቺንግ እና በኋላ ከፈቀዳችሁልኝ አላማውን ግልጽ አድርጌ እነግራቸዋለሁ እዚሁ ጋር አላማውን ብንሰማው ይሻላል በጣም መስማት ምንፈልገው ለምን እንዳልህ ነው በጣም ይስተካከል ምንፈልገው ዛሬ ስለዚህ እንግዲህ የኔ ዋናው እንግዲህ ቀደም እንዳላችሁት ከ35 አመት በኋላ ልቤ ሀገሬን ሀገሬን ማለት የጀመረበት በቃ ለሀገሬ አንድ ነገር ኮንትሪቢዩት ላደርግ ማለት እንግዲህ ብዙ ባለጸጋም ሀብታምም አይደለሁም ዶላር ይዤ አልመጣሁም ግን ይዤ መጣሁት የተማርኩትን ያደገብኝን ዕውቀት ሙያዬን የሙያ ልምዴን ይሄንን ደግሞ በአገሬ ውስጥ ባመጣው እና በአገሬ ውስጥ ደግሞ ይሄ ነገር ብንጠቀምበት አገራችንን በደንበኛ አገልግሎት አሁን ካለበት ወደ ላቀ ደረጃ እንወስደዋለን የሚል ቅናት ይዞኝ ነው የመጣሁት ከዚሁ ላይ ስንመለከተው ደግሞ እንደምታዩት ብዙ ነገር አለን በብዙ ነገር ሀብታም ነን በቱሪዝሙም ከብዙዎች ከፍ ልንል ምንችልበት ደረጃ ነበር ግን ያን ያህል አልሄድንም አንደኛው በየማም ነው የደንበኛ አገልግሎት ላይ ያለ ድካማችን ነው ብያስባለሁ ምክንያቱም ደንበኛ ከተደሰተ ዳግመኛ ይመጣል ለሌሎች ይነግራል እንዲያውም በስተዲ ሲናገሩ አንድ ዲሳቲስፋይድ የሆነ ካስተመር ወይ ተበሳጨ ካስተመር ከ9 እስከ 15 ሰዎች ይነግራል እዛ እንዳደርሱ ድርሽ እንዳትል ይላል ማለት ነው ስለዚህ እና በዚህ መሰረት አሁን እና ስጠይቅ እንዴት ነው ለምንድን ነው የማይቀየረው ስለ ብዙዎቹ ካስተመር ሰርቪስ ትሬኒንግ እንሰጣለን እናውቃለን ነው የሚሉት እና so what happened ምንድን ነው ብዬ ስል እንግዲህ ተለቅ ተለቅ ያሉት በተለይ ስመጥሮቹ በጣም ደስ የሚል ነገር እንሰራሉ ከኢትዮጵያ ኤርላይንስ ብንመለከት አሁን ደግሞ የነክሪፍቱም ጥሩ ነገር እየሰሩ ነው ሃይሌም እንደዚህ እንደዚህ ያሉ እነ ሸራተን ከዛ በተረፈ ግን ሌላው ጋር በጣም የሚታይ ነገር አይደለም እና እነሱም ቢሆን ስሰማ ወይ ከአሜሪካ ወይ ከኬንያ ዶላርስ ከፍለው ትሬኒንግ ሰጥተዋቸው ነው የሚሄዱት ያ ነገር ለኔ ደግሞ ምንድነው ምለው አገራችን ጥሩ ባህል አለን ቀድም የተቀሰናቸው እውነት ናቸው የኖርንበት ነውና ስለዚህ ደንበኛ አገልግሎትን
professional standard ይዞ ነገር ግን ባህላችንን ባቀፈ መንገድ ባህላችንን በያዘ መንገድ ልንሰጠው ይገባል የሚልን ሐሳብ ይዤ ነው መጣሁት። ይሄን ደግሞ ስናረግ እንዳልኩት እነዚህ አንዳንድ ድርጅቶች ለአጭር ጊዜ የሚሰጡ ትሬኒንግ ቢኖርም የሁለት ቀን የሶስት ቀን ትሬኒንግ እኛ ግን ለአምስት አመት አንድን ተቋም ይዘን ብቃት ለማድረስ ነው እና በደም ተከታታይ የሆነ ማለት ነው ኦርጋናይዜሽን ካልቸር ቼንጅ ለማምጣት ነው። ተቋሞቹን ካልቸራቸው እንዲቀየር ለማድረግ ነው የምንሰራው። በዚህ መንገድ ስንመለከተው አምስት ደረጃዎች አሉት። የመጀመሪያው ደረጃ ብራንዝ ይባላል ወይም መዳም እንለው ነው። ከዛ ሲልቨር፣ ከዛ ጎልድ፣ ከዛ ፕላቲኒየም፣ ከዛ ዳይመንድ ይላል። እያንዳንዱ ግን ራሱ አንድ አመት ይፈጃል። ስለዚህ አንድ ተቋም እኛ ጋራ መጥቶ ወይም ከኛ ጋራ ትሬኒንግ እንድሰጠው ሲፈልግ ያ ተቋም እኛ ጋር ይመዘገብና አፕ አለ። በዛ አፕ ላይ the same the golden key ሲሚል አፕ አለ። በዛ አፕ ላይ ሬጅስተር ያደርጋል። ያ ድርጅት ሬጅስተር ካደረገ በኋላ ያ ድርጅት የሚያስፈልገውን ሰርቪስ ሲሰጥ ደንበኞቹን ሬት እንዲያደርጉት ይጠይቃል። አስተያየት እንዲሰጡት ማለት ነው። ያንን አስተያየት በዛ አፕ ላይ ይጻፋል ማለት ነው። እኛ ግን ያንን ሁሉ ከመደረጉ በፊት ልክ መጀመሪያ ድርጅቱን መጀመሪያ ስናገኘው ቤዝ አሰስመንት እንሰራለን። ድርጅቱን ተቋሙን እናያለን። ቀጥሎ ደግሞ ጋፕ አናሊሲስ እንሰራለን። ከዛ በኋላ ነው ኢኒሻል ትሬኒንግ የሚሰጠው። ከዛ በኋላ ነው ለደንበኞቹ የሚበሉትም ሰርቪስ የሚቀበሉትም ደንበኞች በሙሉ ያንን ተቋም ሬት እንዲያደርጋት ወይም ደግሞ አስተያየት እንዲሰጡት ይጠይቃል። ያንን ያስተርጋሉ። አስተያየት እየተሰጠ ያ አስተያየት በዛ ላይ በአፕ ላይ ይኖራል ማለት ነው። ስለዚህ ያ ድርጅት ሐላፊነቱ ለአመት ሲሆን በአመት ውስጥ 350 ሰዎች ኢንዲቪጁዋልስ ሬት ሊያደርጉት ይገባል። ሪኳየርመንት ነው። አለበለዚያ አልፈን እንደገና ደግሞ እስከ 5 ስታር ነው የሚያዝለት ግሬዱ። አውት ኦፍ 5 ዘ ድሪጅት 3.5 ማግኘት አለበት። 3.5 ማግኘት አለበት ሚኒመም ማለፊያው ማለት ነው። እሺ አሃ። ስለዚህ በዚህ ደረጃ ነው እየተከታተልን የምንሄደው። ይሄንን ስናረግ እንግዲህ በየወሩ የኮችንግ ታይም ይኖረናል። ያን ድርጅት ኮች እናደርጋለን እንከታተለዋለን። ይሄንን ይዘን ነው እንግዲህ እንደዚህ ነው አያያዙ እንደዚህ መስላል ሶፋር። በጣም ጥሩ። ከዚሁ ጋር ሳንወጣ ግን እንደው የግልም አስተያየትም ነው ከሌሎች ምን ሰማቸው ነገር ነው አፕል ካምፓኒ በአለማችን ላይ በጣም ሰክሰስፉል ከሆኑ ካምፓኒዎች ወይም ደግሞ ስኬታማ ከሆኑ ትልልቅ ካምፓኒዎች ውስጥ በቁጥር አንድነት ይነሳል። ግን ከስተመር ሰርቪስ የሚደንበኛ አገልግሎቱ ላይ ብዙ ቅሬታ ይነሳበታል። አንድን ነገር ከነሱ ለመሸመት ወይም ለመግዛት ያለውን ፕሮሰስ ትንሽ ከባድ ነው ሲሉን ሰማለንና ባንተ በግል የአፕልን ከስተመር ሰርቪስ አያያዝ እንዴት ታያለህ? ምክንያቱም ትንንሽ ድርጅቶችም ካምፓኒዎችም ከሱ ብዙ ነገር መማር ስለሚችሉ ማለት ነው። ወይስ ልክም ካልሆንኩኝ ካልሆነ ያሉን ሰዎች ምን እንዳሉ ታውቃለህ? የአፕል እዛ ሄዶ ለመሸመት ለመሄድ ያለውን ፕሮሰስ ቢሆን ጠቅላይ ሚኒስትር ኦፊስ ለመግባት ያለው ፕሮሰስ ጋር ይመሳሰላል አይነት ይላሉና አስተውለዋል አንተስ? አይ ቲንክ እንደ ይታው ነው ድርጅቱ ትልቅ ተቋም ነው። ስለዚህ ሰፊ ነው ቦታዎቹ እና ለብዙ ነገር ሰዎች ይመጣሉ ደንበኞች። ለአንዳንዶቹ ጀስልካቸው ተበላሽቷል የኢንሹራንስ ችግር አለባቸው። ሶ እነዚህ የተለያዩ ኢሹዎች መጥተው ስለሚያናግሩ እነዛን ሰዎች ስትመጪ ሬጅስተር ያደርጉሻል። ከዛ በስልክሽ ትጠቁጭ ብለሽ ጠብቂያለሽ ተራሽ ሲደርስ ያደርጉልሻል። ሶ ያ ለአንዳንድ ሰው ፍራስትሬት ሊያደርገው ይችላል። በአጠቃላይ ግን እኔ ሳየው ካለው የስራ ብዛት ሰውን ሁሉ ኤፊሽንትሊ ለማስተናገድ ከመሞከር የተነሳ እንጂ ነግለክት አድርገዋል ብዬ አልወስደውም። ድርጅት ስለሆነ በሚለው አልወስደውም። በዛ መሰል እንችላለን። ጥሩ። እንግዲህ እዚህ ለመምጣትና ይህንን ስልጠና ለመስጠት እያሰብክ ነው አሁን እንደነገርከን። እስቲ ወደዚህ ስልጠና ለመስጠት ከሰማኸው ነው በትክክል ሄደህ ጉድለቶች አይቻለሁ ብለህ የምትነግረን ቦታ አለ? ለምሳሌ በትክክል ቦታዎቹን እንኳን ባትነግረን ግን አንተን ያስገረመ የከስተመር ሰርቪስ ወይም የደንበኛ አገልግሎት አሰጣጥ እንደ ምሳሌ የምታነሳው ከሀገሩ ርቀህ ቆይተሃል፣ የዚህ አይነት መጉላላቶችንም ርቀሃቸው ቆይተሃል እና ያስገረሙ የከስተመር ሰርቪስ አይነቶችን እስቲ ግለጽልን።
እንግዲህ እንዳስገርሙኝ አርጌ ስለወሰድኩት አያስገርሙኝ ምክንያቱም ያው ትንሽ በተለይ አሁን ከኛ በኩል ሲመጡ ዳያስፖራዎች ሲመጡ በቃ የሆነ ነገር ጭንቅላታቸው ላይ ይዘው ነው የሚመጡት እና they expect ያን ነገር እኔ እንደሱ አይደለሁም እንዳገሩ ለመቀበል ነው የመጣሁት እና ብዙ አላደገተኝም ግን ከልምዶቼ ከሬስቶራንት ብንወስድ በጣም ለኔ በተለይ ከዚህ ህት መጥቼ በነበረበት ጊዜ ያው እኛ በፍጥነት ነው ሁሉ ነገር የምንፈልገው በልተን ተንቶል ወደ ስላ ነው የምንሄደው እዚህ ደግሞ ሰው ሬስቶራንት ሲሄድ ዘና ማለት ይፈልጋል ሰው እኔ አይጠመኝም ነበር እሱ ነገርና እንደ አንዱ ልገጠመኝ ልንገራችሁና እኔ ሬስቶራንት ሄጄ ወአሳ ሳዝ አሳውን ይዛት መጣና ወይ ሎሚ አጣመጣልኝ ወይ ቆንዶ በርበሬ ጫ አጣመጣልኝ ከዛ እሺ አሁን እንት ሎሚ አምጪልኝ ስላት 10 ደቂቃ ልትፈጅ ትችላለች እና እኔ ለዛ ብልሃት አፈጀውለት መጠቀም ትችላላችሁ በነጻ ደውላችሁ እና ከዛ እሷን 10 ደቂቃ ሎሚ ስቲንግ ያስተ አሳመጣለ ሎሚ እናረጋው እና 10 ደቂቃ ቆርቦኛል ስለዚህ ምን ማረግ ጀመርኩኝ አሳዝ እንደዛ ነገር ለምሳሌ አሳካዘስ እኔ መበት ይልሽ ሎሚ ቆዶሮ ቻይዝሽ ካልመጣሽ አዝመልስሻል ወላጫል ገና መጀመሪያ አገናው ነው እና እንደዚህ ወጣ አላመጣሽ መልሽ ነው ማለትቸው እና ሰው እንደዛ ሲሆን ሞር ለኔ ያንን መተት ተጠቀም ረዳኝና አናን ዜሮ ቢል ለመክፈል ራሱ አገን ብዙዎች እና ስለለመዳችሁት ነው እኔ አሰርቀ መቀበት አልፈልግም በላውኝ ወዲያው ከፍዬ መጣት እንፈልጋለሁ ስለዚህ ልክ ምግብ ስታመጪ ቢሉን ይዘሽ ነው ይላል እና እንዲህ አይነት ነገሮች ለኔ ያቀል አቀለውልኛል ግን ያ ያ ነገር እና ለምሳሌ ሳዝም ምግብ ብዙ ጊዜ በጣም ይገርመኝ እንደዚህ ብለው ነው የሚሰሙኝ ወይ ሙሉን አይሰሙኝ እና አረቀረብ ላይ ምን ጋባሽ እና ቀድም ያልነው ነው እኛ በአገራችን እንደም እኮ ጎንበስ በል እንጨቱ ተሃል ተብሎና ነው እጃቸው ወደ ኋላ አርገን ነው ሰው ስናስተናግድና ያን ነገር አላይም እና እንዲህ ብለው ነው የሚሰሙኝ እና እንዲህ ነን ያን ነገሮች አይቻለሁ ደሞ ሌላው ደሞ በመንግስት ተቋም ነው ስመጪ ደሞ ሌላ ነገር ነው እሱ ራሱ ይቻላል አጠያቂ ይሄ ነበር ለምን ቀድም ስታወራን ስለዚህ ያልከን የክስስ ካስተመር ሰርቪስ ላይ ያካተታችሁትና ስልጣና ለመስጠት ያሰባችሁት ሆቴል ያልክ በብዛት ስታወራ ነበርና ደሞ በጣም ያስፈልጋቸዋል ብዬ ከማስበው የመንግስት ተቋማት ኢንቨስትል ሚሊያደርጉ የሚመጡ በጣም ትልቅ ሀብት ይዞ የሚመጡ ሰዎች ይኖራሉ ከተለያየ ዓለማትና በደንብ የደንበኛ አገልግሎት ስርዓቱ መስተካከል አለበት ብዬ ማስበው አንዱ ስለሆነ እዛ ላይ ስምጥ ሹር እዛ ላይ ደሞ በጣም አቃ እኔ ምን እንደሆነ አላ ሁሉም ተኮሳትረው ነው ተቆጥተው ነው ማያቸው እና በጣም ይገርመኛል እና ኦፍ ኮርስ እነሱ ብቻ ሳይሆኑ ደሞ እኛም ደሞ ደንበኞቹ በጣም አናን ጊዜ በቃ አንድ ዴስክ ላይ እኔ ሶስት አራ እኔ ግሬ ገባኝ እኔ ለመድኩት ቆሜ የኔ ተራሴ አልቀለ እዛ ሰው ነው ይመጣ እዚህ መጣና አንዱ ወረቀት ይጥላል ከዛ ይመጣና አንዱ ከላዩ ላይ ይጥላል ማለት ለነሱም ከባድ ነው አልፈርባቸው ግን እነሱም ደሞ አቀባበላቸው ሳይ በጣም እንትን ነው በቃ ሁሌ ተኮሳትረው ነው ሁሌ በቁጣፊት ነው እና you know ከምን የተነሳ ነው ብዬ እንዳልኩት ለኔ ያማ አንደ ከፖሊስ የተነሳ ነው እና እንዳልኩት አሁን በእኛ ሀገር የለመዱ ይመጡና አለቃው አለ ምናን ማናጀር ይላል እና አለቃው ሲመጣ ለምን ነው ከመቀመጫ ያስነሳችሁኝ የሚል መልክ ይዞ ሊመጣ ይችላል ምክንያቱም ያም ሰውዬ ግድ የለውም ወይም ደግሞ ያም ሰውዬ አንን ቦታ እንደሚገባው ያዘው ስለዚህ ምንድነው ቀድሞ እንዳልኩት ስንመጣ ፖሊሲ በጣም ኢምፖርታንት ነው እንደ ተቋም እኛ በትክክል እንደምንለው ደንበኞቻችን ማለት ንጉሶች ናቸው የኛ መኖር በደንበኞቻችን ነው ገበያችን ወይም እናንተ ደሞዝ የሚከፈለው በደንበኛ ነው ይሄንን በደንብ ተረጋግጦ ይዞ እነሱን ማስተናገድ ማለት እናንተ ደሞዝ ማለት ነው ከዛ ደግሞ የቱን ያህል ሂድ ስኬት ያህል ነው መሄድ የሚችለው ያንን ደግሞ እነዚህ ፍሮንት ላይን ያሉ መረዳት አለባቸው ምክንያቱም እኛ ሰው ዲማንድ ያደርጋል እነሱ የተወሰነ ይሄዳሉ ከዛም ደግሞ ማለፍ አይችሉም ከጀርባቸውም አይዟችሁም ይላቸው የለም ስለዚህ እነዚህ ነገሮች በጣም ችግር አላቸው በትክክል መሰራት ያለበት ቦታ ነው እኛም እንግዲህ ድሉን ካገኘን እንሞክራለን አሁን ትንሽ ከከተማ አስተዳደሩ ጋር እየተነጋገርን ነው እና ነገሮች ከሆነ ወደዚህም ስፍራን ገባለን ብያስባለሁ ጥሩ እንግዲህ በዚሁ ደግሞ ስለ ደንበኛ አያያዝ አገልግሎት ያወራን ከሆነ ደግሞ ቢዝነስ የሚለው ቃሉስ ምንድን ነው የሚለውን ደግሞ ማወቅም አለብን በዛውና አንተስ ቢዝነስ ምን ብለህ ትገልጸዋለህ በዛውስ ደግሞ ካስተመር ሰርቪስ ወይም ደንበኛ አገልግሎትስ ምኑ ነው ለቢዝነስ የሚለውንም
አንድ ላይ አርገ ነገር ሹር እንግዲህ ቢዝነስ እንደ ተቋም በተለይ ሰርቪስ የሚሰጥ ቢዝነስ አለ የሚሸጥ አለ ሁለቱም ግን ማንኛውም ቢዝነስ ባይ ዘ ዌይ ካስተመር ሰርቪስ የማይነካው ምንም ነገር የለም ቀደም እንዳልነውም የመንግስት ድርጅቶች ቢሆኑ የግል ድርጅቶች ቢሆኑ ቢዝነስ እንደ ተቋም አንድ ሰው የሚፈልገውን ነገር ወይም ደግሞ ማህበሩ የሚፈልገውን ነገር ለማህበሩ እንደሚገባ የሚያቀርብ ድርጅት ነው ይህ ድርጅት ደግሞ በመካከሉ ከደንበኛ ጋር የሚያገናኝ አለው ስለዚህ ይዘር በሰርቪስ ይሆናል በሽያጭ ይሆናል ያን ከደንበኛው ጋር ይገናኛል ሰሂን ነገር ነው የሚይዘው የቢዝነስ ተቋም ጥሩ አንድ ቃለ መጠይቅ ላይ ሲሲ ጠይቁ አየሁኝና የሁለት ቆንጆ ሴት ልጆች አባት ነኝ አልክ አድላ በጣም በጣም ሴት ወለደ በጣም ሀብታም ነው እውነት ነው አዎ በጣም እስቲ ስለቤተሰብ ነገር እንደው እዛ ስለነበረ ቆይታ እንዴት ነበር ይሄከው ሹር በዚህ ላይ እንግዲህ ደማቅ ያለውን ከፈተኛውን ማረግ ብትወስተው ባለቤቴ ነች በጣም ውብ የሆነች ባለቤት አለችኝ ውበቷ ብቻ ሳይሆን ድጋፏ እኔን ታበረታታኛለች እና በየጊዜው ማለት ትልቅ ነገር ነው በተለይ እንደዚህ አይነት ነገር ለማረግ ሰው ሲፈልግ አብሮ የሚቆም ሰው በጣም ያስፈልጋል ሰው ለኔ ባለቤቴ ትልቁ ደጋፊዬ ነች የኔ ትልቁ ምነው ቲፎዞዬ ነች እና አይዞ ጨር ሲድ ምትለኝ ተበረታታይ ሚስቴ ነች ከዛ በተረፈ ሁለት ቆንጆ ሴት ልጆች አሉኝ የ16 አመት እና የ6 አመት ሴት ልጆች ናቸው አሉኝ አም ብለስድ በጣም እግዚአብሔር ባርኮኛል በዛ በጣም ደስ ይላል የምንድነው ትሬኒንግን ሰጣለሁ ብለሃል የተለያዩ የህይወት ክህሎትን ማዳበር የሚቻልባቸው ምን ምንድናቸው የምትሰጣቸው በምን ዙሪያ ላይ ነው በአብዛኛው ከቢዝነሱ ውጪ ያለው እኔ እንግዲህ በሶፍት ስኪልስ የሚባሉ ፕሮግራሞች ናቸው ሶፍት ስኪልስ ሞስትሊ አሁን ደ ሰልፍ ዴቨሎፕመንት የሚባሉት ናቸው ከሊደርሺፕ ጀምሮ ካስተመር ሰርቪስ ጀምሮ ማኔጅመንት emotional intelligence change management and there's in the anti telayu program which no motivational speaker I do speak yeah so and I am also a motivational speaker and I'm also one on one motivational so min malat no so sewochin abro quch blo yanagaru yesewochin coaching im selamsera ya yesewochin ሂደታቸውን አላማቸውን ቢዝነስ ላይ ያሉትን ነው የተለያየ ሞያ ነው ሁለቱንም ሰራለሁ ላይፍ ኮች አስ ፐርሰናል ኮች አስ ቢዝነስ ኮችም ሰራለሁ ስለዚህ ሰዎች የደረሱበትን ሁኔታ ጎላቸውን ግባቸውን እና ያንን አካውንታቢሊቲ ክሬት ማድረግ ብሉፕሪንት አብሮ ክሬት ማድረግ ኢንካሬጅ ማድረግ እንደዚህ እንደዚህ አይነት ስራዎችን ሰራለሁ ስለዚህ እንደው ምን አየ ከስልጠና ከሰጣቸው ሰዎች እንግዲህ ለውጥ ታያለ አይደል ማንኛውም ሰው መቼም ገበሬ መሬት አለስልሶ አርሶ ከዛ በቅሎ አዝመራ አስገብቶ ውጤቱን ያያል እንደዚህ አንተ በጣም ደስ ብሎኛል ያየሁት ውጤት ይሄን ይመስላል እስቲ ብለህ ምትነግረን ካለ እሺ ብዙ አሉ ቀጥሎን ይልመዘገብ ማለት ነው ደስታ ብዙ አለ ትልቁ ነገር እኔ ሰዎችንም ሳገኝ አንድ ነገር ቫልዩ አርጋለሁ ሁላችንም every individual has a potential within them በውስጣችን እምቅ የሆነ አቅም አለ እምቅ የሆነ ኃይል አለ ስለዚህ ትልቁ የኔ ስራ በየማይሁል ጊዜ በሰዎች ውስጥ ያለቀው ያለውን እምቅ ኃይል ማየትና ያንን ለሰው ማሳየት እና በሚገርም ሁኔታ አንዳንድ ሰዎች አላቸው ጸጋው ችሎታው አላቸው ግን እንዳላቸው ማውቀዋል እና ብዙ ጊዜ አንዳንድ ጊዜ ለራስ አይታይም ይመስለኛል እና ያንን ነው ማየው እና በሜካፕ ሙያ ውስጥ ያሉ ልጆች ቢዝነስ ኤጀንሲ ያላቸው ሰዎች ሬስቶራንት ያላቸው ሰዎችን አማክሬ ያውቃለሁኝ እና በጣም ጥሩ ደረጃ የደረሱ ሴቶች አሉ ሰዎች አሉ እና ለኔ በጣም ኩራት የሆኑ ብዙ አሉ እና ይሄ ደግሞ ትልቁ እንዳልኩሽ በውስጣቸው ያለውን እምቅ ኃይል በመረዳት ያንን እምቅ ኃይል እንዴት ዳይሬክት እናርገው ወዴት እንወሰደው እና ብዙ ጊዜ ሰዎች ሂደት ላይ ትልቁ ድካም persistency ነው እንዴት አርገን አጥብቀን እንከታተለው ስለዚህ የኮቺንግ ሙያ አብሮ መከታተል ሂደታቸውን ማየት ግባቸውን ደረሳችሁ ወይ ምን አለማችሁ ለሚቀጥለው ወዴት ትሄዳላችሁ የሚለውን ነገር እያዩ መርዳት ስለሆነ በዛ ላይ ብዙ ሰዎችን አይቻለሁ ደስ ይላል እንግዲህ ብዙ ዘርፈ ብዙ የሆኑ ሙያዎችንም ነው እየሰራህበት የምትገኘው እኛ እንደውም ደንበኛ አገልግሎት ላይ ተኮረን እንጂ
ከላይፍ ጋር በተገናኘም ያለው ነገር ጥሩ ነው ግን ያው ጊዜያዊ ችግራችን ሆኖብን ነው እዛ ላይ ትኩረት ያደረግነው ቀጣይስ አሁን በቅርቡ ልናይ የምንችላቸው ስራዎች አሉ ጉዞዎች አሉ እነሱ ነገር ሹር እንግዲህ አሁን በቅርቡ ያለን እንዳልኳችሁ አሁን ከአብሮን ሊሰሩ የተኮኔክት ያደረገው ድርጅት አለ ኢትስ ኮልድ አልታ ካውንስሊንግ ሪሰርች ይባላል ከነርሱ ጋር አብረን ነው የምንሰራው እኔ እንደ ተቋም ግሎባል ካስተመር ሰርቪስ ኢንስቲትዩት የሚባል ፋውንደር እና ሲኢኦ ነኝ እና ያ ድርጅት ግን በዚህ ሀገር ውስጥ ሊጋል ራይት ስለሌለው አብረን ከአልታ ጋር ነው የምንሰራው ይህን ደግሞ ለማድረግ እንዳልኩት ቀደም ብዬ አሁን ከአዲስ አበባ ቼምበር ኦፍ ኮመርስ ጋር ስምምነትን አድርገን እነሱ ከ17000 በላይ ቢዝነስ መስራቸው አለ ከነሱ ጋር አብሮ ለመስራት ተነጋግረናል እንደዚሁም ደግሞ ከኢትዮጵያ ሆቴሎች እና ቱሪዝም ጋር አሁን በንግግር ላይ ነው ያለነው እና እነዚህ ድርጅቶችን አቅፈን በተቋም ላይ ለውጥ ለማምጣት ኦርጋናይዜሽን እና ካልቸር ቼንጅ ለማምጣት በአጠቃላይ በአገራችን በደንበኛ አገልግሎት ላይ ያለውን ሂደት ከፍ ወዳለ ደረጃ ለማድረስ እንግዲህ እና ይሄ ምናልባት ለጊዜው ሰው ሁሉ ላይገባበት ይችላል ምክንያቱም ቼንጅ ኢስ ናት ኢዚ ሁሉም ሰው ቼንጅን ቶሎ አይቀበልም ነገር ግን ብንቀበለው በድርጅቶችም ውስጥ ጥሩ ነገር ያመጣል እንደ አገር በተለይ ደግሞ አሁን በሚከደው በቱሪዝም ባለው ትኩረት ላይ በጠቅላይ ሚኒስተሩም ኦፊስ የሚሰሩ ብዙ ነገሮች አሉ እነዚህ ነገሮች ሁሉ ፍሬያማ ሊሆኑ የሚችሉት የደንበኛ አገልግሎት ላይ ትኩረት ተይዞ ሲሰራ ነው ያምናለሁ በጣም ጥሩ ነው ደ ጎልደን ኪስ ወደ ኢትዮጵያ ቋንቋዎች የመተርጎም እድላለሁ ተጀምሯል እንዲያውም አሁን ሰሞኑን ሳልቀ ቀርም በአማርኛ ከዛ ኦሮምኛም ከአያይዘን ጀምረናል እነሱን ሁለቱን ቋንቋዎች ለጊዜው እናወጣለን ብለን አስባለን ደስ ይላል እንግዲህ የኤንቢሲ እሁድ ተከታታዮቻችን በቀጥታ ስርጭት አቶ ቴዲ ቀለሞርቅ ከ35 የሀገር ውጭ ቆይታ በኋላ ወደ ሀገራቸው መጥተው ሀገራችን ላይ ያሉት በደንበኞች አገልግሎትና በሌላ የቢዝነሱ ዘርፍ ላይ መቃናት ያለባቸው ነገር ላይ ለመስራት እንግዲህ ወደ ሀገራቸው መጥተው ነገሮችን እየጀማመሩ ነው ይሄ በጣም ደስ የሚል ነገር ነው ሁሉም ሰው መከተል ያለበት ነው ሁሉም ሰው ይሰደዳል አንዳንዱ የቻለውን ይዞ ነው የሚመጣው አይደለ እውቀት ደግሞ የበለጠው ነው ስለዚህ ይሄንን ትልቅ ጸጋ ሁላችንም ለመጠቀም ፍላጎት አለን በጣም እናመሰግናለን እንግዳችን እናመሰግናለን አሁን የሙዚቃ ግብዣ ከስቱዲዮን ጋብዛችኋለን መልካም ጊዜ ቀጥታ ስርጭታችን አሁንም እንደቀጠለ ነው